እስመ አብ ወወልድ ወመንፈስቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቅን የዋህ ትሁት ኢትዮጵያውያን፣ ዛሬ ላዘጋጀው ያሰብኩት መልእክት አባታችን አማኃ ኢየሱስ ገብረ ዮሐንስ የአማራ ድል እስኪመጣ አማራ ይሞታል፣ አሁንም ለሦስተኛ ጊዜ ድንገተኛና አስቸኳይ የሆነ ለእናንተ ጥያቄ የሚያስፈልገው ትምህርታዊ መልእክት ብለው መጋቢት 16 2013 ዓ.ም ያስተላለፉትን መልእክት በድምፅና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈቶች ሊኖሩ ስለሚችሉ ከወዲሁ እንድትረዱኝ ስል አሳስባለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። የአማራ ድል እስኪመጣ አማራ ይሞታል፣ አሁንም ለሦስተኛ ጊዜ ድንገተኛና አስቸኳይ የሆነ ለእናንተ ጥያቄ መልስ የሚያስፈልገው ትምህርታዊ መልእክት ነው። ለእናንተ ጥያቄ የምሰጠውን መልስ ከማስፈሬ በፊት ግን ለእውነተኞችና ለንጹሐን ኢትዮጵያውያን ክርስቲያኖች ሁሉ አደራ የምላችሁ መድኃኔ ዓለም ጋኔል ክብሪትን ማለትም ዳንኤል ክብረትን በሞተ ነፍስ በመቅሰፍት እንደሚጠራው የታወቀና የታመነ ቢሆንም በሞተ ሥጋ አስቀድሞ እንዳይጠራውና እንዳይወስደው በሕይወተ ሥጋ እንዲያቆየውና በመጪዎቹ የኢትዮጵያ መንግሥታትና ጳጳሳት እጅ ላይ እንዲጥለው ፈቃዱ እንዲሆን ከልባችሁ ጸልዩ። በሁለት ዓለም እንዲቀጣ ስለምንፈልግ ነው። ይህንን ደግሞ ነቢዩ ዳዊት አምላኬ አርእየኒ በጸላእትየ ይትቀትሎሙ ከመ ኢይርእሱ ሕገከ ዝርዎሙ በኃይልከ፣ ትርጉም አምላኬ በጠላቶቼ ላይ ቁጣህን አሳየኝ፣ ሕግህን እንዳይረሱ ኃይልህን እንዲያውቁ አትግደላቸው፣ በኃይልህ አዋርዳቸውና በትናቸው እንጂ መዝሙር 58 ከቁጥር 11 እስከ 14። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን የምጽፍላችሁና መልስ የምሰጥበት ትምህርታዊ መልእክት አብዛኞቻችሁ በውስጥ መስመሬ ስለ ኢትዮጵያ የዓለም ብርሃን ስለሚባሉት ማንነትና ስለሚናገሩት መልእክት እውነተኛነትና ሐሰተኛነት እንድገልጽላችሁ በሚል ሁኔታ ላቀረባችሁልኝ ጥያቄ መልስ እንድሰጥበት እናንተም ሆናችሁ መንፈሴ ስላስገደደኝ ነውና እንድሰጥበት በማነብነብ መሮጥ ሳይሆን በአእምሮና በልቦና መንፈስ እየተመራችሁ በእርጋታና በማስተዋል በማሰብና በማገናዘብ ነው ማንበብ ያለባችሁ። በሉ አዳምጡኝ፣ እመኑኝ፣ ተቀበሉኝ። እናም ከብዙዎቻችሁ ጥያቄዎች መካከል የሁለት ሰዎች ጥያቄዎችን ብቻ መርጬና ጨምቄ ነው ያቀረብኩላችሁ። የሁለቱ መልእክት የሁላችሁንም ጥያቄ ያጠቃልላልና ሳቀርብላችሁም መጀመሪያ ሙሉ በሙሉ ራሳችሁ በጽሑፉ ያስቀመጣችሁልኝን ቃል በማስቀመጥ ነው እየተነተንኩ መልስ የምሰጣችሁ። አሁንም የዘነጋሁትና ያስታወስኩት ነገር ከዚህ በፊት በቁጥር 4 የጽሑፍ መልእክቴ ላይ እባካችሁን የጾታ መለያና መጠሪያ የሆናችሁን ስም አስቀምጡልኝ፣ መደበኛ ስማችሁን ለማስቀመጥ ካልፈለጋችሁም የዳቦም ሆነ የብዕር ስም ይሁን ብቻ ግን የሴት ይሁን የወንድ መገለጫ የሆነውን ስም አስቀምጡልኝ። ይህም ባይሆን ደግሞ የክርስትና ስማችሁን አስቀምጡልኝ። ይህ ካልሆነ ግን እንዲህ ለማንኛውም ጥያቄያችሁ መልስ ለመስጠት እንደማልችል እወቁ። የጾታ መለያ የሆነ ስም ከሌላችሁ መልስ ስሰጣችሁ ለማን ብዬ እንደምጽፍና ማን ብዬ እንደምጠራ እኔ እየተቸገርኩ ነው ብዬ ነግራችሁ ነበር። እናም የተወሰኑ ክርስቲያን ቤተሰቦቼ ቃሌን ሲሰሙና ሲያስተካክሉ፣ አብዛኞቻችሁ ግን አሁንም ለማስተካከል አልሞከራችሁም። ማንና ምን ብዬ እንደምጠራችሁ በጣም ተቸገርኩ። ጤነኛ ናችሁ ወይስ አይደላችሁም? ለምን ታስቸግሩኛላችሁ? ካለበለዚያ ምንም ነገር አትጻፉልኝ፣ አትጠይቁኝ። አርፋችሁ አንብቡና አርፋችሁ ተቀመጡ። ለምሳሌም አሁን ከጻፋችሁልኝ ሁለተኛው ተራ ቁጥር ላይ ያለው የኮሜንት ስም የሴት ነው? የወንድ ነው? የሀገር ነው? የግል ነው? የማህበር ነው? እኮ የምን? ታዲያ አሁን እኔ መልስ ስሰጥ በየትኛው የጾታ መለያ ስም ልስጥ?
እስቲ ራሳችሁ ፍረዱኝ። የሀገር ስም መሆኑን ያውም የኢትዮጵያ መሆኑን አሳምሬ አውቃዋለሁ። ግን ወንድ ትሆን ሴት ትሆኚ በምን አውቄ ልጥራሽ? በጣም ያሳዝናል። እባካችሁ ባልሆነ ነገር አታድክሙኝ። ይህም ብቻ አይደለም፣ ስሞችም ራሳቸው ለወንድና ለሴት የሚሆኑ አሉ። ለምሳሌ አስረስ፣ አስራት፣ መሰረት፣ እስከዳር፣ ፀሐይ፣ ምህረት፣ አዲስ ወዘተ የመሳሰሉት ናቸው። እናም እንደዚህ አይነት ስም ያላችሁ ሰዎች በቅንፍ ውስጥ ክርስትና ስማችሁን ብትጨምሩበት በጣም ትልቅ ዕውቀት ነውና አትርሱ፣ አደራ በሉ። መልካም የዕውቀት ንባብና መልእክት ይሁንላችሁ እላለሁ። አንደኛ፣ እስከዳር በክርስትና ስምሽ አጸደ ገብርኤል። በመጀመሪያ የድምፅ መልእክትሽ ሰምቼዋለሁ፣ ጽሑፍሽንም ሁሉ አንብቤዋለሁ። ስለ አክብሮትሽ በጣም ነው የማመሰግንሽ። መድኃኔዓለም ልመናሽን ሁሉ ይስማሽ። በእንባ እየታጠብሽ የነገርሽኝን የድምፅ መልእክትሽ እኔንም ሆዴን በሐዘን አላወሰው። ግን አይዞሽ፣ ከከባድ ጉድ አምልጠሻልና ደስ ብሎኛል። መጨረሻ ላይ ከዛ ጉድ ወጥተሽ መታጠብሽ ፈጣሪ በግልጽ ነው ያሳየሽ። ያም ነገር ንስሐ ነበርና ለንስሐ አባትሽ መናገርሽና አጽናንተው መሸኘታቸው ደስ ይላል። ያኔ ንስሐ ካልሰጦሽ ግን ያኔ ባየሽው ነገር ደግመሽ ብትጠይቂያቸውና ንስሐ ቢሰጦሽ ደስ ይለኛል፣ ያስፈልግሻልና። ሰው ይቅርና አዲስ ልብስም ውሃ ውሃ ይሽተት ተብሎ በውሃ ይታጠባል። ያኔ ስትነግሪያቸው ሰጥተውሽ ከሆነ ግን በቃ ይበቃል፣ ደግሞ መንገር አያስፈልግም። በንስሐሽ እየጸናሽ ለመኖር መታገልና መበርታት ነው። ይህንን የጻፍኩልሽ ለአንቺ መሆኑንና አንቺ መሆንሽን ግን ለማንም ለማን ለጓደኞችሽም ቢሆኑ እንዳትናገሪ ክልክል ነው፣ ነገርኩሽ። በተረፈ ደግሞ ወደ ሌላው መልእክትሽ ስመጣ የመጣው ቴዎድሮስ ማን ነው? ስለ ንጉሠ ነገሥት ቴዎድሮስ በጣም አስደንጋጭና እጅን በአፍ ላይ የሚያስጭን ውሸትና ስህተት ይናገራሉ ብለሻል። መልስ፦ በጽሑፍሽ መሠረት ውሸትና ስህተት መናገራቸውን ካመንሽና ካወቅሽ አለመስማት፣ አለማመንና አለመቀበል ነው። ማለትም ብትሰሚም ነገራቸውን ውድቅ ማድረግ የአንቺ መብትና ግዴታ ይሆናል። ስለ እነሱም ስህተትና ውሸት በጸሎትሽ ለምኝላቸው፣ እዘኝላቸው ከማለት በቀር ሌላ የምልሽ የለኝም። በተረፈ ግን ስለ ቴዎድሮስ ማንነት በአጭሩም ቢሆን በቀደም የጻፍኩላችሁን ማወቅ ነው። ሌላው ነገር ደግሞ ጽዋ ቲዩብ በሚባለው ስለ እኔ የቀባጠረው ዲያቆን አባይነካሴ የሚባለው የቤተ መቅደስ ነጋዴ ሰይጣኒዝም ስለተናገረው ሰይጣናዊ ሐሰት አንቺና ኃይለ ሚካኤል የተባለው ክርስቲያን ወንድሜ ከካናዳ የነገረኝና የነገርሽኝን ሰዎች አስቀድመው ልከውልኝ ሰምቸዋለሁና አመሰግናለሁ። የኋላ ኋላ ግን እኔም በዓይኔ አይቸዋለሁ፣ በጆሮዬ ሰምቸዋለሁ። እናም ዲያቆን ተብዬው አባይነካሴ ሆይ በእባብና በሰይጣን ምላስህ ለለፈለፍክበት ቃልህ በጊዜ በአደባባይ እንደወሸከትክ ሁሉ እንዲሁም በጊዜው ጊዜ እንኳን ተገርፈህ ገና ሳንጠይቅህ እራስህ እየሮትክ መጥተህ ለተናገርኩት የሐሰት ቃል ማሩኝ፣ ይቅር በሉኝ፣ በእነ እከሌ ትእዛዝ ግፊት በልተብዬ ነው ወዘተ እንደምትል አሳምረን እናውቀዋለን። እንኳን ያኔ ገና ካሁኑ መልስህ በእርግጥ ቅድስና ይኑራቸው አይኑራቸው እኔ አላውቅም እያልክ በጠጣኸው ኃጢአትህ ቃዠህ። ተይዘ ስትጠየቅማ ምን ልትል ይሆን? ዲያቆን ተብየው ለመሆኑ ይህንን የዳዊት ቃል ተምረሃልን? መማሩ ቀርቶብህ የደገምከውም አይመስለኝ። ይነብብ ሀጥ ዘያስት ርእሶ የሚስጥሩን ትምህርት ባስቀርብህም የግዕዙን ትርጉም ግን ልንገርህ። ትርጉም፦ ኃጢአተኛ ራሱን የሚያስትበትን ነገር ይናገራል። መዝሙር 35 ከቁጥር 1። እንግዲህ አንተ ማለት ይህ ነህ። ለማንኛውም ግን በሥጋ ሕይወት ተርፈህ ለመገናኘት ያብቃን። ያኔ ስትገረፍ ታወራዋለህ። እናማ ስለ ደንቆረውና እውሩ አባይነካሴ የነገራችሁኝ ክርስቲያን ቤተሰቦቼ ሁሉ ይህ የሰይጣን የግብር ልጅ የግብር ባሪያ የሆነው በተናገረው ቃል አትደነቁ። የኃጢአት ውጤት ነውና ምንስ ተነግሮ ምንስ ሰርቶ ይኮነን ብላችሁ ነው? መኮነኛውንማ ይናገር እንጂ ፍቀዱለት። እናንተ ግን ታዩ፣ ተወው፣ ተውት፣ ይለፍልፍ፣ ሰምቶ ዝም ነው፣ ለሁሉም ጊዜ አለውና። ጠላት በጨለማ እንደምን ይገኛል? ቀን አይቶ መጣላት ይሻል ይመስለኛል ነውና ሚስጢሩ። እስከዛውም ዝም ነው።
ያኔ በሕይወተ ሥጋ ከተረፈ እሱ ግለሰቡ ይቅርና ሁሉም ሰይጣናውያን ማኅበርተኛው ሁሉ ቢሆኑም የትም አያመልጡም። ስለዚህ ዝም ብላችሁ የፈጣሪንና የድንግልን ጊዜ ተአምር በትዕግሥት ጠብቁ። ታዩታላችሁ። ከሞቱም በላይኛው ጌታ የዘላለም ፍርድ የሆነ የእሳት ባሕር ይጠብቃቸዋልና አትጠራጠሩ። እውነት እላችኋለሁ። ለመልእክታችሁ አመሰግናለሁ። ደህና ሁኑልኝ። ሁለተኛ፣ ትልቁና ሰፊ ሐተታ የሆነውና በቂ መልስ ልሰጥበት የተገደድኩበት ኮሜንት ደግሞ ይህ ነው። የኮሜንት ስሙ ሀገሬ ርስተ ማርያም ይላል። ወደ መልእክታቸውና ወደ መልሴ ከመግባቴ በፊት ግን ባለፈውና አሁን ከላይ በገለጥኩላችሁ መሰረት ይህንን ስም አሁንስ በምን ጾታ እየገለጥኩ መልስ ልስጥ? ራስቡ መልእክቱን ምንም ቃል ሳልጨምርና ሳልቀንስ ነው ራሱን ያስቀመጥኩት። እንዲህም ይላል፣ እውነት አባ ግን በፍጹም ከእግዚአብሔር እንደሆኑ ይሰማኛል፣ ልቦናዬን ስለምከተል። ግን በቴሌግራምና በዩቲዩብ ማኅበራት መታወቂያ የሚያድሉትና የሚመዘግቡት እነ ብሩክና የንጉሥ ቴዎድሮስ ድምፅ ነው፣ የመጨረሻው መልእክት ነው ብለው ያወጁት እነ ተክለ ኪዳን በእውነት ከእርሶ ወገን ናቸውን? እውነት እርስዎ ከነገሩን ጋር አይጋጭም? ምሕረተአብን እንደገሰጹት እነዚህንስ ለምን በግልጽ አይገስጹም? ቁረቡ ቶሎ አለቀ እያሉ በየማኅበሩ በራሳችሁ ላይ ስቀሉ እያሉ በብዙ ነገር ሕዝቡን እያወናበዱና ሥጋ ወደሙን ለሥጋዊ ዓላማዊ ነገር መሸቀጫ እያደረጉት ሳለ ለምን ዝም ይላሉ? አሁን አስቸኳይ ጊዜ አዋጅ አውጥተናል፣ መንግሥት እኛ ነን፣ መንግሥት ተሽሯል እያሉ ማለትም አሁን ያለውን የአብይ መንግሥት ያሉ ይመስለኛል። ይህ የኔ የአማኃ ኢየሱስ ሐሳብ ነው። ንጉሡን በድምፅ እያስተላለፉ ሳሉ እርስዎ ዝም ማለትዎ ትንሽ ግራ ያጋባል። እኔ ለምስኪን የዋሁ ምእመን ብዬ ነው፣ ዝም ባይሏቸው ጥሩ ነው። አንድነት አላችሁ ብዬ ማሰብ ግን ይከብደኛል። አመሰግናለሁ፣ ይቅርታ አድርጉልኝ ካሳዘንኩዎት ይላል። ወደ መልሴ ከመግባቴ በፊት ግን ይህንን መልእክት ለጻፋችሁልኝ ግለሰቦችም ሆናችሁ ማኅበርተኞች እጅግ በጣም ነው ከልቤ በእውነት በድንግል ስም የማመሰግነው። ውጤት በሥጋ የሚያሰጥ ቢሆን ኖሮ ከመቶ በመቶ ነበር የምሰጣችሁ። በእርግጥ በነፍስ ያሰጣል። ምክንያቱም እንደ ሳይጣኒዝም አስመሳይ ክርስቲያን ተብዬዎች ሁሉ ቱቦ አፋቸውን እየከፈቱ በብልግና ቃል የሰውን ማንነት ሁሉ ሳይመረምሩና ሳያውቁ እንደ ታክሲ ወያላዎች ማለት ነው፣ ማንንም ከማን ሳይለዩ በባለጌ አፋቸው እንደሚዘረጥጡት። እኒህም ከንፈራችን፣ ምላሳችን፣ አንደበታችን የእኛ የግላችን ነው። ስለዚህ የፈለግነውን ብንናገር ከልካያችን ማን ነው? መዝሙር 11 ከቁጥር 3 እስከ 4 እያሉ እንደሚሳደቡት ሳይጣኒዝም ሳትሆኑ በእውቀትና በትሕትና መንፈስ ተሞልታችሁ በምንም ይሁን በምን ታላቅን እንደ ታላቅነቱ፣ አዋቂን እንደ አዋቂነቱ፣ ጻድቅን እንደ ጻድቅነቱ ስለ እውነትና ስለ እውቀት ነገር ብላችሁ ሳትፈሩና ሳታፍሩ መጠየቃችሁ እጅግ በጣም በጣም ነው ደስ ያለኝ። የሚያሳፍርና የሚያስፈራ በማይሆን ነገር ዘሎ መግባትና መንጠራራት ነው። ያላቅም መንጠራራት ጡጫ ያስቀምሳል አለ ሰንደቅ የሚባለው ወጣት። እናም የእውነተኛ ክርስቲያን ወጉና ልማዱ ይህ ነው እንጂ እንደ ሰይጣኒዝም አስመሳይ ክርስቲያን ተብዬዎች እውነተኛውን ሰው ሐሰተኛና ሰይጣን አድርገው በብልግና ቃል መሳደብና ሐሰተኛውን ሰው ደግሞ እውነተኛና መልአክ አድርገው በቅድስና የድለላ ቃል መናገር አይደለም። እናማ በግልጽ ቋንቋ ለምን ዝም ትላለህ ብላችሁ እኔም በአደራነት ቃል በማስደንገጣችሁ መድኃኔዓለምና እናቱ ድንግል ማርያም ይባርኳችሁ ያክብሯችሁ። የእውነትና የትሕትና ተግሣጻዊ ቃላችሁ ሁሉ አዋቂ ነኝ፣ እውነተኛ ነኝ፣ ጻድቅ ነኝ፣ የበላይ ነኝ የሚለውን ሁሉ ያንጻል፣ ያስደስታል እንጂ አያሳዝንም፣ አያስቆጣም፣ አያስከፋም። በሥነ አእምሮና በሥነ ልቦና ሐሳቤና ግንዛቤ ደደብ ካልሆነ በቀር እኔም ትምህርቴ፣ እድገቴ፣ ኑሮዬ ሁሉ ከእውነተኞች አባቶች እግር በታች ሆኜ ስሳሳትና ሳጠፋ በቃላቸው እየተገሰጽኩና እንዲያም ሲል በአለንጋ እየተገረፍኩ ነው። ጥንት በትምህርት ቤት ኋላም በገዳም ልጅ በአባቱ መልካም መንገድ ተከትሎ በመልካም መንገድ ይሄዳልና እኔም በአባቶቼ መልካም መንገድ በመሄዴ
በተክሳጽ እንዳደግ ሁሉ አሁንም ባልንጀሮቼ ክርስቲያን የሆኑት ሁሉ ሲሳሳቱና ሲያጠፉ የሚሰሙኝን አጥፊዎች ሁሉ ገስጻለሁ። ይህም ደግሞ ሐዋርያዊ አስተምህሮ ነውና እንወቅ። ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው፣ ለአንዱም እንኳ አድሎ ሳታደርግ። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 20 እስከ 21 ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ተመልከት። እናንተ ልብ በሉ፣ በግልጽ ገስጽ ይላል መጽሐፍ ቅዱስ ብላችሁ የሰውን የግል ኃጢአቱን በሰው ፊት እናወጣለን ብትሉ ውድ ከራሴ ነውና ተጠንቀቁ። ይህ የሐዋርያው አባባል ራሱን የቻለ ትርጉም ያለው ትምህርት ነውና በዚህ መሠረት እኔም ሳጠፋ አሁንም ነገም እስከ መቃብር ድረስ በእውነተኞችና በአዋቂ አባቶች እገሰጻለሁ፣ እዘለፋለሁ፣ እገረፋለሁ፣ እቀጣለሁ፣ ሁሉንም መልካም ነገር በደስታ እቀበላለሁ። ገዳም ውስጥ ስንኖርና ስናጠፋ እስካሁንም ድረስ በወደል ግንድና በወደል እግረ ብረት የቅጣት ቀናችን እስኪያልቅ ድረስ በከባድ ቅጣት እንደምንታሰርና እንደምንቀጣ ታውቃላችሁ አታውቁም? ይህ ከመሆኑ በፊት ግን እንመከራለን፣ እንገሰጻለን፣ እንዘለፋለን፣ ምግብ ይቀነስብናል። ይህን ሁሉ ካልሰማንና ካልተመለስን ያው መከረኛው እስር ይመጣብናል። ይህም የማይመልሰን ከሆነ አልታሰርም አሻፈረኝ ካልን ደግሞ ከገዳሙ ተውግዘን መባረርና የኃጢአት ባሪያ ሆኖ መቅረት ነው። መድኃኔዓለም ሰውረኝ፣ የደረሰብኝ መስሎ ታየኝ። እየጻፍኩ እያለሁ ደነገጥኩ። በሉ ታሪኩ ብዙ ስለሆነ አያልቅምና ወደ እናንተ መልእክት ልመለስ። በተረፈ ለዚህ ለተላከልኝ ጽሑፍ መልስ ስሰጥ ከላይ እንደነገርኳችሁ ጸሐፊው ወንድ ይሁን ሴት መለያ መጠሪያውን ስለማይገልጽ ዝም ብዬ በግምት አንተ አንቺ እያልኩ ከመዘላብድ በማኅበር እንደተጻፈ አድርጌ በብዙሃን ቃል ልጠቀም ተገድጃለሁ። ለወደፊቱ ግን የራሳችሁን የጾታ ማንነት መርምሩ። ወደ መልሱ ልግባ። በፍጹም ከእግዚአብሔር እንደሆኑ ይሰማኛል ላላችሁኝ በጣም አመሰግናለሁ። አሁንም ነገም ለዘላለም ፈጣሪያችሁና አምላካችሁ የሆነው ቅዱስ እግዚአብሔር የራሱን ሰውና የሰይጣንን ሰው ይግለጥላችሁ፣ ተከትላችሁ እንዳትጠፉ። ልቦናዬን ስለምከተል ላላችሁኝ አሁንም መድኃኔዓለም መልካም ከሚያስብና ከሚያገናዝብ አእምሮና ልቦና አያውጣችሁ። መታወቂያ የሚያድሉትና የሚመዘግቡት ላላችሁኝ የሚያድሉት መታወቂያ ምን ይላል? የምንስ ነው? የኢትዮጵያዊነት ነው? የነገድ ነው? የሃይማኖት መለያ ነው? የኃጥአንና የጻድቃን መለያ ነው? ወይንስ የገነት መግቢያ ነው? እኔ ምኑም አልገባኝም፣ ስለ እነሱ የማውቀው ነገር የለኝምና። የሚመዘግቡትስ ጻድቃንን ነው ኃጥአንን ነው? ምዝገባው ስለምንድን ነው? ጻድቃንንና ኃጥአንን እየለዩና እየመዘገቡ ከሆነ ደግሞ ይህንን የመለየቱና የመመዝገቡ ሥልጣን ደግሞ የመድኃኔዓለም እንጂ የሰው አይደለም። አይደለም የሰው ሊሆን ቀርቶ የመላእክትም የነቢያትም የሐዋርያትም አይደለም። የመላእክት ሥልጣንና ጸጋ ባጭሩ በሰማይም በምድርም ሙታንንና ሕያዋንን ማማለድ ነው እንጂ አንተ ኃጥእ ነህ፣ አንተ ጻድቅ ነህ ብለው በራሳቸው ፈቃድ መመዝገብ ሥልጣን የላቸውም። የሕያዋንና የሙታን መዝገብ የመድኃኔዓለም ብቻ ነው። የነቢያትም የሐዋርያትም ሥልጣንና ጸጋ በምድር ማስተማርና በሰማይም በምድርም እንደ መላእክት ማማለድ ነው እንጂ አንተ ኃጥእ ነህ፣ አንተ ጻድቅ ነህ ብለው በራሳቸው ፈቃድ መመዝገብ ሥልጣን የላቸውም። እርግጥ ነው ሁሉም ምስክርነት አላቸው። ይህ ደግሞ መጽሐፍ ቅዱሳዊ አስተምህሮ ነው። ከዚህ ውጪ ሌላ ነገር አላውቅም፣ አይገባኝም። የንጉሥ ቴዎድሮስ ድምፅ ነው ይላሉ ላላችሁኝ ታዲያ እውነት ከሆነ ጥሩ ነዋ፣ አረፍን በሉኛ። ድምፁን ካሰሟችሁ ዘንድ መልኩንም በአካል ያሳዩአችሁ። ያኔ ቴዎድሮስ ነው ብላችሁ ማመን አለማመን፣ መቀበል አለመቀበል መብቱና ግዴታው የእናንተ ነው እንጂ የእኔ አይደለም። እኔ የምሰማውን ድምፅና የማየውን አካል አውቃለሁና፣ ማለትም የቴዎድሮስን ሙሉ ማንነቱን አሳምሬ አውቃለሁና። ደግሞም ባጭሩም ቢሆን ስለ ቴዎድሮስ ማንነት ተንትኜ ጻፍኩላችሁ እኮ። የመጨረሻው መልእክት ነው ይላሉ ላላችሁኝ የንጉሡ መምጫ ነው? የጌታችን መምጫ ነው?
የህዝቡ ልቂት መጨረሻ ነው ወይስ ምንድን ነው? እኔ አልገባኝም። ከነሱ የሰማውትና የማውቀው ነገር የለኝምና። ያወጁትን ላላችሁኝ፣ ምንድን ነው ያወጁት? ምን ብለውስ አወጁ? ዝርዝር ሁኔታ አላቸው? እኔ ምንም አልገባኝም። የሰማውትና ያየውት ነገር የለኝምና። በእውነት ከእርሶ ወገን ናቸውን ላላችሁኝ፣ እኔ እውነቱን ልንገራችሁና ክርስቲያን ቤተሰቦቼ የሆናችሁት እውነተኞቹ ሁሉ ወደዳችሁኝም ጠላችሁኝም የእኔ ወገን ሰው ከሚባለው ከሃዲ ፍጥረት መካከል ክርስቲያንም ይሁን እስላምም ይሁን ካቶሊክም ይሁን አሕዛብም ይሁን ፕሮቴስታንትም ይሁን የሃይማኖቱን ልዩነት ወደ ጎን ልተወውና በምድር ሳለሁ ደግ ነገር የሚሠራልኝ ሰው ሁሉ ለእኔ ወገኔ ነው፣ እኔም ለሱ ወገኑ ነኝ። በደርግ ዘመነ መንግሥት ዲላ ከተማ ላይ የኛ የተባለው ጳጳስና የኛ የተባሉት ካህናት አንድ ሆነው በመንግሥት ሊያስመቱኝ ሊያስገድሉኝ ሲሉ የሙስሊሞች ሸህ እንዳስዳኑኝ ታውቃላችሁ? የእኔ ጉድ ብዙ ነው። ጊዜው ሲደርስ ሁሉም ነገር ይወጣል። በተረፈ ከዚህ ሌላ ዋና ዋና ቀዳሚዋ በተለይ ደግሞ በአሁኑ ዘመን ብቸኛዋና ደኸዋ ወገኔ ናት የምላት እናቴና ሁለመናዬ የሆነችውና በሀገር በቀል ጠላት ተክዳ ተከርታ ፈርሳ ለጠላት ተሽጣ ያለችው ሀገሬ ጉዑዟ ምድር ኢትዮጵያ ብቻ ናት። እንዲሁም ከሰው ይልቅ በጫካ የሚኖሩ አራዊት ወገኖቼ ናቸው። ወገናቸው ነኝ ብል ይሻለኛል። ከዚህ ውጪ እነዚህ እናንተ የምትሏቸው ማኅበራውያን በምንም ይሁን በምን የእኔ ወገኖች ይሁኑ አይሁኑ የማውቀው ነገር የለኝም። እውነት እርስዎ ከነገሩን ጋር አይጋጭም ላላችሁኝ፣ ይጋጭ አይጋጭ የምታውቁት እናንተ ናችሁ እንጂ እኔ የማውቀው ነገር የለኝም። ምክንያቱም እኔም ሆንኩ እነሱ የተናገርነውን ሁሉ የምትሰሙ የምታውቁ የምትመዝኑ እናንተ ናችሁ እንጂ እኔ አይደለሁም። ምክንያቱም እኔ የምሰማ የማውቅና የማምን ለጊዜው ራሴ የተናገርኩትን ብቻ ነው። እነሱ ምን ይናገሩ ምን ስላልሰማውና ስለማላውቅ ይጋጭ አይጋጭ አላውቅም። የሚጋጭ ከሆነ ደግሞ የራሴን ተናግሬያለሁ። ምን ይጻፉ ምን አላየሁም አልሰማሁም አላውቅም። የእነሱን ጽሑፍ ባነብና ቃላቸውን ብሰማ ኖሮ አዎ ይጋጫል፣ ተጋጭቷል፣ አይ አልተጋጭም፣ አይጋጭም እል ነበር። አሁን ግን ስለ እነሱ የጽሑፍም ሆነ የድምፅ መልእክት ያነበብኩትና የሰማሁት ነገር የለኝም። ስለዚህ በእነሱ ላይ ይቅርና በራሴ ላይም ቢሆን መፍረድ አልችልም። ስለ ንጉሥ ቴዎድሮስ ማንነት ተናግረውና ተጋጭቶባችሁ ከሆነ ደግሞ ከላይ እንደተናገርኩት ዝርዝር የትምህርት ትርጉም ሳልነግራችሁ ከማስቀረቴ በቀር ሌላውን ባለፈው በደንብ እንደነገርኳችሁ አውቃለሁ፣ አምናለሁ። ከነገርኳችሁ ውጭ ግን አይ ካላችሁ ደግሞ ገደል ግቡ ብዬ በግልጽ ነው የጻፍኩላችሁ። ስለዚህ እኔ ያልኩትና እነሱ የሚሉት የተለያየና የሚጋጭ ከሆነ የኔን ወይም የነሱን መልእክት የመረዳቱና የእውቀቱ የማመኑና የመቀበሉ ሚዛኑ ከእናንተ ነው እንጂ ከኔ ወይም ከነሱ አይደለም። እኔና እነሱም እናንተ እንደምትሉት ከሆነ የሰማችሁትን ተናግረናል። ከዚህ አያይዤ የሚገርም ነገር ልንገራችሁማ። ስለ ንጉሥ ቴዎድሮስ ማንነት ስለ ጻፍኩት ጉዳይ ክርስቲያኖች ምን አሉ ይሆን ብዬ ለማየት ድረ ገጽ ከፍቼ ስመለከት እውነት ነው የምላችሁ አዲስ ነገር ሰማሁ አየሁ። ይኸውም እህተ ማርያም የምትባለዋ ተከታዮቿ በኮሜንታቸው የራሳቸውን ማንነት ወደ እኔ ገልብጠው እኔን በቁሙ በግልጽ አንተ ሰይጣን፣ አንተ ዲያብሎስ፣ አንተ ውሸታም፣ አንተ ልቦለድ ተናጋሪና ጸሐፊ ናውጣና እንግጠም የሚል አዝናኝና አስቂኝ የድንቁርና ቃል በመጠቀም ቴዎድሮስ የሚባል ንጉሥ የለም አናውቅም፣ የእኛና የኢትዮጵያ ንግሥታችን ንግሥተ ነገሥት እህተ ማርያም ናት፣ ኢትዮጵያን አንድ አድርጋ የምትገዛ ንግሥተ ነገሥት እህተ ማርያም ብቻ ናት እንጂ ቴዎድሮስ የሚባል የለም፣ ኢትዮጵያን አንድ አድርጋ የምትገዛ ንግሥተ ነገሥት እህተ ማርያም ብቻ ናት እንጂ ቴዎድሮስ የሚባል የለም አይመጣም፣ ገና አንተም ራስህ ለእህተ ማርያም ከእግሯ ስር ትሰግዳለህ እያሉ አሳውቁኝ። እኔም መዝናኛዬና መሳቂያዬ ያደረግኳቸው እላችኋለሁ። ይበልጥ ግን በጣም አዘንኩላቸው። ሰው ሁሉ በቁሙ አበደ እንዴ ብዬ ደነገጥኩ። እኔ የተባለችውንም ሴት በወሬ ካልሆነ በቀር በፍጹም አላውቃትም። ምን ትሆን? እናማ ንግሥታችን ይህች የተማርያም የሚሏትንና ንጉሣችን ይህ ቴዎድሮስ ነው የሚሉትን
በተናጠልም ሆነ በአንድነት ተጋብተውም ሆነ ሳይጋቡ ወደ 4 ኪሎ ቤተ መንግስት በአካል ሲገቡ ዝም ብሎ ማየት ይበጃል እንጂ ሌላ ምን ይባላል? ከሆነም ደግሞ እልል ይያልና ተከታዮቿ እንደነገሩኝ እየሰገድነ እንዲገቡ እንመኝላቸዋለን። በኋላ ሆነን እንሸኛቸዋለን። ችግሩ ግን የ4 ኪሎን የቤተ መንግስቱን አስፋልት ሲሻገሩ ወይ ከ6 ኪሎ ወይም ከለጋር የሚመጣ መኪና እንዳይገጫቸውና ሳይገቡ እንዳይሞቱ ነው። እንዲሁም የቤተ መንግስቱ አጥርና በራፍ ጠባቂዎች አንተ የት ነህ? አንቺ የት ነሽ? ብለው ሲጠይቋቸውና ቁሙ ቁሚ ሲሏቸው ንጉስ ቴዎድሮስ ነኝ፣ ንግስተ ነገስት እህተ ማርያም ነኝ፣ ቤተ መንግስት ልንገባ ነው ሲሉ የምን አባህ ንጉስ ቴዎድሮስ፣ የምን አባሽ ንግስተ ነገስት ብለው ግንባር ግንባራቸውን በስናይፐር ጥይት እያፈረሱ እንዳይጥሏቸው ነው የሚያስፈራው። ድሃ በህልሙ አለ ያገሬ ሰው። እውነት እኮ ነው። በአጼ ኃይለ ሥላሴ ጊዜ አንዲት ከወላጆቿ ጋር የምትኖር ወጣት ልጃገረድ ጠዋት ከመኝቷ እንደተነሳች ወደ አባቷ በፍጥነት ተጠጋችና አባባ አባባ አለቻቸው። አባትም አቤት ልጄ ሲሏት፣ ልጅትም ዛሬ በህልሜ ከጃንሆይ ጋር አብሬ ተቀምጬ አየው ስትል፣ አባት ሆዬ አላገባሻቸውም ሲሏት፣ እሷ የአባቷ ቋንቋ አልገባትም ነበርና አላገባኋቸውም አለች። የእኔ ምስኪን እንዴት ታሳዝናለች! አባቷ እኮ እየቀለዱባት ነው። ሌላ ምን ልበል? ገባችሁ? ኧረ በቃኝ። ምሕረት አብን እንደገሰጹት እነዚህንስ ለምን በግልጽ አይገስጹም ላላችሁኝ፣ እኔ እሱን በኃይለ ቃል የገሰጽኩትና የዘለፍኩት በማያውቀው ትምህርት ዘሎ በመግባቱና ተሳስቶ በማሳሳቱ በማውቀው እውነታ ነው እንጂ እንዲሁ ዝም ብዬ ያለምንም ምክንያት በስሜት ተነሳስቼ አይደለም። አሁን እናንተ ኢትዮጵያ የዓለም ብርሃን ስለምትሏቸውና ስለ ማንኛውም ትምህርታቸው ሆነ መልእክታቸው ደጋግሜ ነው የምነግራችሁ። በሰዎች አንደበትም ይሁን በራሴ ጆሮ የሰማሁት ነገር የለኝም፣ በዓይኔም ያየሁት ነገር የለኝም። ስለዚህ ከማንም ይሁን ከማን ስህተታቸውን በተሟላ መረጃ ሆነ ማስረጃ ሳላገኝ እኔም በጆሮዬ ሳልሰማና ሳላውቅ እንዲሁ ዝም ብዬ ለመገሰጽ እንዴት ይቻላል? ማንነታቸውን ለመስማትና ለማወቅ የበቃሁትም ይኸው ገና አሁን በእናንተ በብዙዎች የውስጥ መልእክት ነው። ይህም ቢሆን ግን ለእኔ በቂ መረጃና ማስረጃ ነው ብዬ ለመቀበል አልቻልኩም። እንዴት ብትሉኝ፣ ሀ ራሳቸው አውቀው በስለላ መልክ እኔ በእነሱ ላይ ምን አይነት ሐሳብና እምነት እንዳለኝ ለማወቅ ብለው በሌሎች ሰዎች አስመስለው ሊጠይቁኝ ስለሚችሉ መጠንቀቅ ግድ ይለኛል። ለ እነሱንም እኔንም የሚጠላ ጠላትም አውቆ እኔንና እነሱን ለማጋጨት ብሎ እንደዚህ አይነት ደብዳቤ ሊጽፍልኝ ስለሚችል እውነታውን ሳልመረምርና ሳላውቅ በስሜት ተገፋፍቼ ለተግሳጽ ዘልዬ በመግባት መውጫ እንዳጣና እንድዋረድ እንዳፍር አልፈልግም። ሰዎችና እንስሶች ሲዋኙ አይቼ እንኳን ሰው እንስሳውስ እየዋኘ አይደል ብዬ በየዋህነት ዋና ሳላውቅ ዘልዬ ብገባ በዛው ዳፍቄና ሰጥሜ እንድቀር አልፈልግም። ሀ ይህንንም የጻፋችሁልኝ እናንተ ራሳችሁ እውነተኛ ብትሆንም እንኳ መጀመሪያ ከእነሱ ጋር ኑራችሁ ስታበቁ በሆነ ነገር ትጣሉና ይህማ ከሆነ እንሰራላችኋለን ብላችሁ በንዴትና በበቀላ መልክ በሐሰት ሆነ በእውነት ትጻፉት አትጻፉት ምን አውቄ ነው ለተግሳጽ የምደፍረው? በዚህ ዙሪያ የማውቀው ስለሌለኝ ነው። ለምሳሌም ገብረ መስቀል ባህታዊ የሚባለውና ልጆቹ ተከታዮቹ የነበሩት አብረው ሲሰሩና ሲኖሩ ከኖሩ በኋላ በተለያየ ምክንያት እየተጣሉ ከተለያዩ በኋላ ዛሬ የአንዱን የግል ነውር አንዱ ሳይፈራና ሳያፍር እርስ በርስ በጓዳ ይቅርና በአደባባይም ጭምር በነውረኛ ነገር ሲገላለጡ መስማት በጣም የሚያስደነግጥና የሚያሳፍር ነውርና ከነውርም ትልቅ ኃጢአት ነው። ለነገሩ ግን በልጆቹ ማለትም በተከታዮቹ እኔ አልፈርድባቸውም። ምክንያቱም የማይረባ ንግግር ሆነ ሌላም ሌላም ነገር ያስተማራቸው ራሱ አባታቸው ገብረ መስቀል ስለሆነ ይበሉት፣ ጥሩ አድርገው በደንብ ይቀጥቅጡት። በተረፈ ግን ተከታዮቹ በነበሩት ስህተት አልፈርድባቸውም። የእጁና የሰጡት ይውገሩት። ደግሞ በጣም የሚገርመው ነገር መልእክት ሲያስተላልፉ ከሌላው ሰው የሰሙትን ያዩትንና ያነበቡትን እየኮረጁ የማን እንደሆነ
ባለቤቱንና ምንጩን ሳይገልጹ የራሳቸው ዕውቀትና ስጦታ አስመስለው ሲያስተላልፉ አለማፈራቸው ነው። ያገኙበትን ምንጭና ባለቤት መግለጽ እኮ የደራሲያን፣ የጸሐፊያን እንዲሁም የመምህራን ሁሉ ግዴታና ትልቅ አዋቂነት ነው። እባካችሁ አርቃችሁ አስቡ፣ እንዳታፍሩ። መ ወይንም ደግሞ እናንተ ራሳችሁ የጻፋችሁልኝ ከሌላ ሰው ሰምታችሁ እውነታውን ሳትመረምሩና ሳታውቁ በስሜት መንፈስ ብቻ ተሞልታችሁ ልትጽፉልኝ ስለምትችሉ ባልተረጋገጠ ነገር ወደ ተክሳጽ ለመግባት ይከብደኛል። ይህንን ሁሉ ስላችሁ ግን እናንተን ውሸታሞች ናችሁ እያልኳችሁና እነሱን ደግሞ እውነተኞች ናቸው እያልኩ እንዳልሆነ በደንብ ወቁልኝ። እኔ ያልኩት እውነታው በደንብ ቢጣራ ይታወቅ ነው። ቁረቡ ቶሎ ይላሉ ላላችሁኝ፣ ቁርባን እኮ ለአማኞች ስንትና ስንት ረቂቅ የሆነ ትምህርትና ዕውቀት ከመልካም ተግባር ጋር እንዲሁም ከመልካም መንገድ እንዳይወጡ ክትትልና ጥበቃ ብዙ ነገር ያስፈልጋቸዋል። እየወጡ እየገቡ እንደፈለጉ የሚመገቡት የቤታቸው ምግብና መጠጥ አደረጉት እንዴ? ከቁርባን በፊት ቅድሚያ ይህን የኃጢአት ባሕርያ የሆነውን ደካማና ክፉ ሥጋችንን አስቀድመን በስግደት፣ በጾም፣ በጸሎት፣ በዝምታ፣ በትዕግሥት፣ በትሕትና፣ በምጽዋት፣ በንጽሕና፣ እውነትን በመናገርና ለእውነት በመቆም በደንብ አድርገን ማድከምና መቅጣት አለብን። ጠቢቡ ሲራክ ምን ይላል መሰላችሁ? ልጄ ሆይ ወደ ገዳም ለመሄድ ለመመነን ስትፈልግ ከመሄድህ በፊት ሥጋህን አስቀድመህ በመከራ አድክመው ቅጣው ይላል። አዎ እውነት ነው። ይህ ካልሆነ ሮጦ እንደገባ ሮጦ ይወጣልና ፈተናውና መከራው ከባድ ነዋ። በተለይ ደግሞ ለደናግላን እጅግ ከባድ ነው። ሰይጣን እነሱን ለመጣል ሥራ አይፈታም። ታዲያ ከዚህማ ደግሞ በችኮላ ቆርቦ በችኮላ ማፍረሱ ኃጢአቱ አይበልጥምን? በጣም እንጂ። ስለዚህ አስተውሉ፣ ተረጋጉ። ለማንኛውም ስለ ቁርባን በቀደም በሁለተኛው የአስቸኳይና ድንገተኛ መልእክቴ በሆነው የቀነጨብኩላችሁን መመልከትና ተግባራዊ ማድረግ ነው። ቁርባንና የድንግልና ምነና በስሜት መንፈስ ብቻ ተነርተው ሮጠውና ዘለው ገብተውበት ይቅርና በፈጣሪና በድንግል ፈቃድና ምርጫ ተጠርተውና ገብተው እንኳ መከራው ምን ያህል ከባድ እንደሆነና እየተሰቃዩ እንደሚኖሩ የሚያውቅ ያውቀዋል። ለሁሉም መድኃኔዓለም አእምሮና ልቦና ይስጠን። አለቀ ይላሉ ላላችሁኝ፣ የሚያልቅ ምኑ ነው? ቅዱስ ሥጋውና ክቡር ደሙ ነው ወይስ ሌላ ነገር ነው? አልገባኝም፣ ነገራቸውን አልሰማሁምና። አለቀ የሚሉት ሥጋው ወደሙን ከሆነ ግን እጅግ እጅግ ከባድ የኃጢአት ወንጀል ነው። በዝምታም ሊታለፍ አይገባም። ምክንያቱም ምናልባት የውቅያኖስ ባሕር ተቀርቶ ያልቅ ይሆናል። የመድኃኔዓለም ሥጋና ደም ግን መቼም ይሁን መች፣ በምንም ይሁን በምን ለንጹሐንና ለእውነተኞች ክርስቲያን ቆራቢዎች ተቆርሶና ተቀድቶ አያልቅም። መላው የአዲስ አበባ ክርስቲያን ሕዝብ ቆራቢ ቢሆንና በአንድ እሁድ ብቻ ከአንድ ቤተክርስቲያን ብቻ አስቀድሶ ቢቆርብ እንኳ አያልቅም። ስለዚህ ወደማያውቁት የምርምር ትምህርትና ንግግር መግባቱ እጅግ አደጋ ነውና እንጠንቀቅ። ሰይጣን በተንኮል ጥበቡ እንዳይጫወትባችሁ ተጠንቀቁ። አሁን እኮ እየበጠበጠን ያለው እንደ መናፍቃን የመጽሐፍ ቅዱስ ነጠላ ቃልና ጥሬ ቃል ያነብና አዋቂ ነኝ የሚለው አስመሳይ ክርስቲያኑ ነው። እንዲያው በሞቴ እስቲ መጀመሪያ ሰባኪውም ተሰባኪውም ክርስቲያን ሁሉ ይችን ቃልና ትርጉም አጥኑና እወቁ። ሪዲንግ ኤንድ ኢን ሪዲንግ። ዘመንና ጊዜ የወለዳችሁ ሰባኪ መምህራን ተብዬዎች ሁሉ ልቦናና አእምሮ ካላችሁ በተለይ የሚጠቅማችሁ ለእናንተ ነውና ተጠቀሙበት። ከዛ በኋላ ወደ መማሩና ወደ ማስተማሩ ብንገባ ያምርብን ነበር። ግን ምን ዋጋ አለን? በድንቁርና የትዕቢት መንፈስ ተሞልተን በመድረክ ላይ ቅጣጣን። ወዮ ያች ቀን! በራፋችሁ ላይ ስቀሉ ይላሉ ላላችሁኝ፣ ምኑን ነው ስቀሉ የሚሏችሁ? በንጉሡ ኢያሱ ዘመን በኢያሪኮ ላይ ስለተፈጸመውና ጋለሞታይቱ ረዓብ እንዳደረገችውና እንደተደረገላት ተአምር ምልክት ነው። መጽሐፈ ኢያሱ ወልደነዌ
ምዕራፍ 2 ከቁጥር 1 እስከ 21 እና ምዕራፍ 6 ከቁጥር 1 እስከ 25 ያለውን በደንብ በማስተዋል አንብቡ። ወይስ ሌላ ነው? እኔ ምንም አልገባኝም። ከነሱም ሆነ ከጻፋችሁልኝ ከናንተ የተነገረኝ ነገር የለምና በብዙ ነገር ህዝቡን ይያወናበዱ ነው ላላችሁኝ ነገራቸው ሁሉ ሐሰት ሆኖ ሳለ የሚወናበድ ከሆነ የራሱ ጉዳይ ነውና ራሱ ይወቅ። ህዝቡ እንደሆነ በዚህ ዘመን በውሸት ነገር ከሚወናበድ ይልቅ እውነት በሆነው ነገር መወናበድን ይመርጣል። ክፉ መንፈስ ስለሚገዛው ውሸታሙንና ውሸቱን እንዲሰማ እንዲያምን እንዲቀበል እውነተኛውንና እውነቱን ደግሞ እንዳይሰማ እንዳያምን እንዳይቀበል አድርጎ ስለተቆጣጠረው ቢወናበድ አይገርመኝም አያሳዝነኝም። ለማንኛውም ግን ድግግሞሽ መልስ ነውና የምመልስላችሁ በምን እንደሚያወናብዱት የሰማሁትና የማውቀው ነገር የለኝም። ቅዱስ ሥጋውንና ክቡር ደሙን ለሥጋዊ ዓላማዊ ነገር መሸቀጫ እያደረጉት ሳለ ለምን ዝም ይላሉ ላላችሁኝ መልሴ አሁንም ከላይ እስከ ታች ተመሳሳይ ነው። ይኸውም ያድርጉት አያድርጉት ካሁን በፊት የሰማሁት ያየሁትና የማውቀው ነገር የለኝምና ስለዚህ ሳልሰማ ሳላይና ሳላውቅ ከመገሰጽ ዝም ብል ትፈርዱብኛላችሁን? አሁንም ትምህርት ልጨምርላችሁና ጠቢቡ ሲራክ ምን ይላል መሰላችሁ? ልጄ ሆይ ባልንጀራህን አጠፋ ብለህ ከመቆጣትህ በፊት አስቀድመህ ጠይቀው መርምረው ከዛ በኋላ እውነት ሆኖ ከተገኘ ተቆጣው እንጂ ሳትጠይቀውና ሳትመረምረው አትቆጣው ታሳዝነዋለህ ይላል። እናም እኔንም ተረዱኝ። አሁን አስቸኳይ ጊዜ አዋጅ አውጥተናል ይላሉ ላላችሁኝ ያወጡት የአስቸኳይ ጊዜ አዋጅ ስለምንድን ነው? ካወጡ ደግሞ አሁን መንግስት ነኝ የሚለው አብይ አህመድ ከነጦሩ ይሰብበት ይጨነቅበት እንጂ እኔንም ሆነ እናንተን የሚያሳስበንና የሚያስጨንቀን ነገር የለም ሊኖርም አይገባም አይመለከተንምና መንግስት እኛ ነን መንግስት ተሽሯል ይላሉ ላላችሁኝ የሚሉት እውነት ከሆነ ከሆኑና ከሆነ እሰየው ጥሩ ነው። ታዲያ ምን ነው ዘገዩ? ቤተ መንግስት ሲገቡ እናያቸው፣ አብይ አህመድን ሲገለብጡ እናያቸው። ይህ ጉዳይ ከላይ እንዳልኳችሁ የሚጨንቀውን ይጭነቀው እንጂ እኛን አይደለምና አያሳስባችሁ። ንጉሱን በድምፅ እያስተላለፉ ሳለ እርስዎ ዝም ማለቶ ትንሽ ግራ ያጋባል አላችሁኝ። በድምፅ ማስተላለፍና ማስተዋወቅ ብቻ ሳይሆን በአካልም ማሳየትና ማስተዋወቅ ይችላሉ፣ መብታቸው ነው። አማኝና ተቀባይ ካገኙ እኔን አይደንቀኝም፣ ምክንያቱም እኔ ጊዜው ሲደርስ የማውቀውን አውቃለሁና የማምነውን አምናለሁና የምቀበለውን እቀበላለሁና። ስለዚህ አይደለም ለኔ ለእናንተም ስለ ቴዎድሮስ አስረግጬ የነገርኳችሁ መሰለኝ። ከዚህ ውጪ ማንም ይሁን ማን ቴዎድሮስ ነኝ ማለት ብቻ ሳይሆን እኔ ክርስቶስ ነኝ ብሎ መምጣትም ይችላል። ለራሱ ሰይጣናዊ መብቱ ነው፣ እኔን አይመለከተኝም። መጠንቀቅ የራሳችሁ ፈንታ ነው። እርሶ ዝም ማለቶ ግን ትንሽ ግራ ያጋባል አላችሁኝ። ደጋግሜ ነገርኳችሁ። ምንም ባልሰማሁት ባላየሁትና በማላውቀው ነገር ምን እንድላቸው ትፈልጋላችሁ? ለነገሩ በእናንተም አልፈርድባችሁም፣ ምክንያቱም ስለ እነሱ ማንነት አለማወቄን አታውቁምና። ግራ ያጋባል ማለታችሁን ግን አልወደድኩላችሁም። ደግሞም በዚህ ቃላችሁ በጣም ነው ያሳቃችሁኝ። ምክንያቱም ይህ አባባላችሁን እኔ በራሴ ሐሳብና መንፈስ ስተረጉመው እኔና እነሱ ግንኙነት፣ አንድነት፣ ስምምነት እንዳለን አድርጋችሁ እንዳሰባችሁ ነው የሚያሳብቅባችሁ። ሆኖም ግን ደጋግሜ እንደነገርኳችሁ እኔ አላውቃቸውም። እነሱ ግን በአካልም ሆነ በመንፈስ እንዲሁም በግብር እኔን ይወቁኝ አይወቁኝ አላውቅም። እናም በዚህ መልኩ ግራ ተጋብታችሁ ተጠራጥራችሁ ከሆነም ከዚህ ከማይረባ ጥርጣሬና ግራ መጋባት ራሳችሁን ነፃ አድርጉ እላችኋለሁ። አምላከ ኢየሱስ የማንና የማን እንደሆነ ከማንና ከማን ከምንና ከምን ጋር እንደሆነ አታውቁትምና አልፈርድባችሁም። ለምስኪኑ የዋህ ምዕመን አስበን ነው ላላችሁኝ እሰየው፣ ሸጋ፣ መልካም ነው፣ እንኳንም አሰባችሁለት። ለእውነተኛ ክርስቲያን የሚፈለገው ነገር እንዲህ አይነት መልካም ነገር ነውና አንዱ ለአንዱ መልካም ነገር ማሰብና ችግሩን መካፈል ሐዋርያዊ አስተምህሮና
ካወቅንበት ክርስቲያናዊ ግዴታችን ነው። ክርስቲያኑ ሁሉ ወድቆ የቀረው እንዲህ አይነት መልካም ሐሳብና ተግባር ስለሌለው ነው እኮ። ዝም ባይሏቸው ጥሩ ነው ላላችሁኝ ተደጋጋሚ መልስ ነው የሚሆንባችሁ። እውነታውን ሳልሰማ ሳላይ ሳላውቅ ለመገሰጽ አልችልም፣ አልፈቅድም፣ መብቱም የለኝም። አንድነት አላችሁ ብዬ ማሰብ ግን ይከብደኛል ላላችሁኝ እውነት ከሆነ እንኳንም አላሰባችሁ፣ እንኳንም ከበዳችሁ፣ ጥሩ ነውና አስተውሉ። አመሰግናለሁ ላላችሁኝ ማመስገን ያለብኝ እኔ ነኝ። ሁሉንም ነገር በግልጽ ስለነገራችሁኝ ስለጠየቃችሁኝና ነገሩን ሳላውቅ ቢሆንም ገስጽ እንጂ ዝም አትበል ብላችሁ እኔን በማስደንገጣችሁ ደስ ብሎኛልና አመሰግናለሁ። ይቅርታ አድርጉልኝ ካሳዘንኩዎት ላላችሁኝ ምን አጠፋችሁና ነው ይቅርታ የሚያስብልና የሚያስደርግ ነገር? በምንስ አሳዘናችሁኝና? በፍጹም። እንዲያውም የኔ ጠባይ እንደዚህ አይነት ግልጽና እውነተኛ እንዲሁም ደግ የሆነ ሰው በፍጹም ልቤ መውደድና ማክበር ነው። በተረፈ ግን ሁላችሁንም የማሳስባችሁ ነገር ለወደፊቱ የግል ምስጢራችሁ ከሆነ በቀር ሌላውን ጥያቄ ስትጠይቁኝ ለመላው ሕዝብ ሁሉ በቂ ትምህርት የሚያገኝበት ቢሆን ይመረጣል። ከዚህ ውጪ ማንም ሊመልስላችሁና ሊነግራችሁ የሚችለውን ተራ ነገር ሁሉ ባትልኩልኝ ጥሩ ነው። ይህንን ስላልኳችሁ ግን ቅር እንዳትሰኙብኝ፣ እሰቡበት ማለቴ ነው። ከዚህ በፊት ብዙ ስላጋጠመኝና እኔም ንቄ መልስ ያልሰጠሁበት ጥያቄዎች ስላሉ ነው። በተጨማሪም ፍሬ ያለው ነገር ስትጽፉልኝ ስትነግሩኝና ስትጠይቁኝ ምንጊዜም በውስጥ መስመር ይሁን ቶሎ የማግኘት የማየት እድሉ ያለኝ በራሴ የውስጥ መስመር ነውና፣ በውጭና በሌላው ፔጅ መስመር ላይ ብትጽፉልኝ ቶሎ የማግኘት የማየት እድሌ በጣም የጠበበ ነውና፣ ስትጽፉ ግን እንዳልኳችሁ ፍሬ ነገር ከሌላችሁ ምንም እንኳ የፈጣሪ ሰላምታ የተከበረና ተፈላጊ መሆኑ የታወቀ ቢሆንም ሰላምታ ብቻ በውስጥ መስመር አትደርድሩብኝ፣ አያስፈልግም። ምክንያቱም ሰላምታ ብቻ በማንበብ ጊዜን ማባከንና ዓይኔን ማድከም አልፈልግም። አሁን ከዚህ ላይ ሳይጣኒዝም ክርስቲያን ምን እንደሚል ታውቃላችሁ? ደግሞ ብሎ ብሎ ሰላም አትበሉኝ፣ ሰላምታ አያስፈልግም እያለ የፈጣሪን ሰላምታ ይንቃል ነው የሚሉ። መቼም ቢሆን ጠማማ ናቸውና ቀናነት የላቸውምና በእርግጥ ሳይጣናዊ ተግባርና ቃል የተዋሃዳችሁን የአስመሳይ ደናቁርት እውራን ጥርቅም የሆናችሁትን ክርስቲያን ተብዬዎች ሰላምታችሁን አልፈልግም። የሳይጣን ሰላምታ ለፈጣሪና ለመላእክት ምናቸው ነው? ምንም ነዋ። በሉ ደህና ሁኑልኝ። የእናንተን መልእክት እያጠቃለልኩ ስመጣ በመጨረሻም ሌሎች የጻፋችሁልኝንና በድምፅ የነገራችሁኝ የጠየቃችሁኝ የግላችሁ መልእክት የሆነውን ሁሉ አይቼዋለሁ፣ ሰምቼዋለሁ። አመሰግናለሁ። አይዟችሁ፣ ተረጋጉ፣ አትጨነቁ። እናንተ ምንጊዜም ቢሆን የሚጠበቅባችሁ እውነተኛ ሰው መሆንና ደግ ሥራ መሥራት እንዲሁም በቀደም እንደነገርኳችሁ ከቁርባን በፊት በቃለ ኑዛዜ ንስሐ እየገባችሁ ቅጣታችሁን በትክክል እየፈጸማችሁ መቆየትና መኖር ነው። የምንገናኝበት ጊዜ ዛሬ ለእናንተ ለየዋሆችና ለደጎች ስል እውነታውን ልንገራችሁና አንድ ዓመት ከመንፈቅ ነው የሚቀረንና አይዟችሁ። ይህ ማለት አንድ ወር ከስድስት ቀን እንደማለት ነውና ቀሪው ጊዜ አይክበዳችሁ። በእርግጥም ከባድ ነው፣ ስንዴና እንክርዳድ የሚለይበት ጊዜ ነውና። ሆኖም ግን አይዞን፣ ፈጣሪ የእሱ የሆኑትን ቅኖችንና የዋሃን ደጎችን ሁሉ ያውቃልና። ሌላው ጥያቄያችሁ ደግሞ ይህ ዘመኑ ደረሰ የሚለው ፔጅ የእኔ መሆኑንና አለመሆኑን ብዙዎቻችሁ ስትጠራጠሩና ስትጠይቁ ኮሜንታችሁን አይቼዋለሁ። መጠራጠሩ ጥሩ ነው፣ ደግ አድርጋችኋል፣ ዘመኑ የክፉዎች ዘመን ነውና። ሆኖም ግን ፔጁ የኔ ነውና መልእክታችን ደረሰው አልደረሰው እያላችሁ አታስቡ። ደርሶኝማ ነው የምመልስላችሁ። ሆኖም ግን በደንብ አስተውሉ። ብዙ ዘመኑ ደረሰ የሚል የተለያየ ፔጅ ስላለ አስተውሉ። በስመ ዘመኑ ደረሰ ቸኩላችሁ እንዳትልኩ። ሌላው ተደጋጋሚና
የብዙዎቻችሁ ጥያቄና ልመና ደግሞ እኔን በምን መንገድ ማግኘት፣ መርዳትና በስልክ ማነጋገር እንደምትፈልጉ ነው እያስጨነቃችሁኝ ያላችሁ። በጽሑፍና በድምፅ በማስተላልፈው መልእክቴ ከመገናኘት ውጪ በሌላ በምንም ይሁን በምን መገናኘት እንደማንችልና እንዳልተፈቀደልኝ እንደማይፈቀድልኝ በቁጥር 4 የጽሑፍ መልእክቴ ነገርኳችሁ እኮ። እንግዲያ እኔ ብንገናኝ ጠልቼ ነው? ለሁሉም መድኃኔዓለምና ድንግል ማርያምን ጠይቁና ቀኑን አሳጥረውልን እንድንገናኝ አድርጉን። ቅኖችን ነው ያልኩት እንጂ ሰይጣኒዝም ክርስቲያኖችን አላልኩም። እናንተንማ በሕይወትም እንዳያችሁ አልፈልግም፣ ደግሞም አላያችሁም አውቃለሁና። ባገኛችሁና ባያችሁም ለቅጣት ነውና ጠብቁ። በሉ ወደ እያንዳንዳችሁ መልእክት ልግባና ልቋጭ። መሠረት ስለሺ ወይም ወለተ መስቀል፣ የድምፅ መልእክትሽን በሐዘንና በደስታ መንፈስ ሆኜ ሰምቼዋለሁ። መድኃኔዓለም ከነ ልጆችሽ ይውደድሽ፣ ያክብርሽ፣ ይባርክሽ። ወደ ኢትዮጵያ ለመሄድ ፈልጌ ነበር፣ እንዴት ላድርግ ፈራው። ከዚሁ እስራኤል ልቅር ወይስ ልሂድ ያልሽኝን መልእክት በአጭሩ የምነግርሽ፣ ከዚሁ እስራኤል ቆይ። አሁን ወደ ኢትዮጵያ አትሂጂ፣ አያስፈልግም። ጊዜው ሲደርስ ራሱ መድኃኔዓለም በፈቃዱና በትዕዛዙ ከነ ልጆችሽ ወደ ኢትዮጵያ ያነሳሻል፣ ይወስድሻል። መድኃኔዓለም ፈቅዶ መልስ ከሰጠኝ እነግርሻለሁ። እኔ ወደ ኢትዮጵያ ቶሎ እንዲገቡ ብዬ ከዓመት በፊት የተናገርኩት ጠላቶቼም ይሁኑ ወዳጆቼ ሁሉ በአረብ ምድርና በአፍሪካ የሙስሊም ሀገራት በሆኑት ለምሳሌም በሱዳን፣ በግብፅ ያሉትን ኢትዮጵያውያንን ክርስቲያን ሙስሊም ዜጎቻችንን ብቻ ነው። እናም ያኔ የሚሰማ ጠፋና እንደምታውቁት ተጨፈጨፈ፣ ተንጫጫ፣ የአገር ያለህ የመንግሥት ያለህ እያለ ተብላላ። ባዶውንም ቢሆን በመንግሥት አጓጓዥነት እየተጫነ ሄደ። ግን ይኸው እስካሁን ድረስ ሁሉም በመከራ ላይ ነው ያለው። ገናም ይቀምሳታል፣ ሰማይ ይደፋበታል፣ የራሱ ጉዳይ። በተጨማሪም ስለ ልጅሽ ስለ ይስሐቅ ወይም ኃይለ ኢየሱስ የነገርሽኝን ፈተና በደንብ ሰምቼዋለሁ። እናም ሁሉንም ነገር በሰማሁበት ቀንና ዕለት ለመድኃኔዓለምና ለእናቱ ለድንግል ማርያም እንዲሁም መልእክተኛቸውና ጠባቂ ለሆነው ለታላቁ መልአክ ለቅዱስ ሚካኤል የነገርኩልሽን ተናግሬያለሁ። አይዞሽ፣ ተስፋ አድርጊ። አምላከ ሚካኤልና አምላከ ሰንበት፣ ንግሥተ ሚካኤልና ንግሥተ ሰንበት የሆኑት መድኃኔዓለምና እናቱ ድንግል ማርያም የተዋሃደውን መጥፎ ነገር በፈቃዳቸውና በቸርነታቸው ይጣሉለት፣ ያጥፉለት። አሜን። ስለ ልጅሽ ቸር ያሰሙኝ። በይ ከነ ልጆችሽ ደህና ሁኝልኝ። የድንግል ልጅ ተብሎ የተለጠፈው ስም ደግሞ ወንድ ትሆኚ ሴት ትሆኚ ማን ብዬ ልጥራ? በጣም ያሳዝናል። በጣም ነው የምታናዱኝ። ክርስትና ስም እንኳ የለውም። እናማ የጾታ መለያ የሆነውን ስማችሁን የማትለጥፉ ፍጥረታችሁ ምንድን ነው? የማይነገር ችግር አለባችሁ እንዴ? ገባችሁ ወይስ ወንጀለኛ ናችሁ? ደግሞ እንዲህ እያጠፉ ጥያቄ ሲጠይቁኝና እንድመልስላቸው ሲለምኑኝ ነው የሚያናዱኝ። ለማንኛውም በሁለት ጾታ ተጠቅሜ ልንገራችሁና ስለ አለቃ እያሌው ግዝት ራሱን የቻለ ጥልቅና ሰፊ ትምህርት ስላለው አሁን ባጭሩ ለመናገር አይቻልምና ከባድ ይቅርታ። ለእናንተ ጠባብና ውስን ለሆነው አእምሮና ልቦና በአካል ካልተገናኘን በቀር በጽሑፍ መናገር ለእኔም ውቅያኖስን ቀድቼ ጨርሳለሁ እንደማለት ነው። እብደት ነው። ለማንኛውም ግን በአርባና በሰማንያ ቀናችሁ ተጠምቃችኋል፣ ተጠምቃችኋል። በቃ በተዋህዶ እምነታችሁና በመልካም ተግባር ጸንታችሁና ስትወድቁ ደግሞ በኑዛዜ ንስሐ እየታጠባችሁ ተቀመጡ፣ ጠብቁ። ሌላውን ታላቅ የግዝት ምስጢር ንጉሡና ጳጳሱ ሲመጡ ይነገራል፣ ይስተካከላል። ከዛ ወዲህ ግን በዚህ የወንበዴ ጥርቅም በሆነው ሲኖዶስና ጳጳሳት ተብዬ ሁሉ የሚፈታና የሚሆን ነገር የለም። እንዴ ታዲያ ጥምቀታችን አላረገም? የውሸት ነው? ልንኮነን ነው እንደምትሉኝና እንደምትደናገጡ አውቃለሁ። መልሱን እኮ ከላይ ነገርኳችሁ። ከዚህ በላይ ምን እንድላችሁ ትፈልጋላችሁ? እኔም እኮ ስለ እናንተ ስለ የዋሆች ነፍስ ኃላፊነት አለብኝ። እስካሁን ድረስ ለሰላሳ ዓመት በሳይጣኒዝም መንግሥትና በሳይጣኒዝም ጳጳሳት የምሰቃይ እኮ ለእናንተ ብዬ እንጂ እኔማ በግሌ እንደ ማንኛውም ሀብታም ሆነ ድሃ በሰላም መኖር አቅቶኝ ይመስላችኋልን? መድኃኔዓለምና እናቱ ይግለጡላችሁ። አረ የወላጆቼ ቤት ሙሉ ነበር፣ አውቀን ተራብን እንጂ። እውነት እላችኋለሁ ይህን ስጽፍ በሰው ክፋት የተነሳ ሆድ ባሰኝና እምባዬ በዐይን መነጸሬ ላይ ወረደ።
በተረፈ ግን አሁን ሳይጠጣ ለሰከረና ሳይታመም ላበደ ክርስቲያን ሁሉ ስለ ግዝቱ መናገር ቀርቶ ቅንጣትም ቃል ማንሳት አልፈልግም። በሉ ይህን ጥያቄዎች ደህና ሁኑልኝ። አርሴማ የተባልሽው እህቴ ደግሞ ወይ አባቴ አማራ አማራ አለቀ፣ ወዴት እንሂድ? ፈጣሪ በቃ ይበለን ያልሽኝ ደርሶኛል፣ አይቼዋለሁ። ይህ ጥያቄሽም የሁሉም ነገደ አማራ ጥያቄ ነው፣ ከሆዳሙና ከአጋስሱ አማራ በቀር። እናማ ዛሬ ያንቺን ጥያቄ መሠረት አድርጌ ለመላው አማራ ሕዝብ የምናገረው ላንቺ አጥብቆ ጠያቂ የእናቱን ሞት ይረዳል አይሆንብሽና፣ ቃሌ አንድና አንድ ነው። ይኸውም የአማራ ድል እስኪመጣ ድረስ አማራ ይሞታል ተብዬ ከቅዱሳን ስውራን ከተነገረኝ ቆየ። የተነገረኝም ፈጣሪን ከመጠየቅ ስለማልቦዝን ነው። አማራ ነኝና ነገዴ ነውና ሥጋዬ ደሜ አጥንቴ ነውና፣ ምንም እንኳ አሳዳጆቼና ጠላቶቼ ቢሆኑም እኔ ግን ነገዴን ጨርሼ አልጠላም አልክድም። እናማ የኔ እህት አማራ እየሞተ ነው፣ ገናም ይሞታል። ድሉ የእሱ እስኪሆን ድረስ ይሞታል። ይህም በጊዜው ጊዜ ይሆናል አይቀርም፣ የምንተርፈው እናየዋለንና ተረጋጉ። ሁሉንም የሚሠራው መድኃኔ ዓለም ነው፣ ትልቅ ምስጢር አለውና። ይብላኝላቸው አማራንና ክርስቲያንን ገዳዮች ለሆኑት ባለጊዜዎች፣ በነፍሳቸው ብቻ ሳይሆን በሥጋቸውም የሚደርስባቸውን ፍዳ እናየዋለን፣ ወዮላቸው። ማን በነገራቸው? በመልእክቴ ሁሉ ደጋግሜ ተናግሬዋለሁ፣ አማራ ጠበቃ መንግሥት አለኝ እንዳትል ብዬ። በይደና ሁኝልኝ እህት ዓለም። ሌላው የረሳሁትና አሁን ትዝ ያለኝ በቁጥር 4 መልእክቴ ላይ አላሁ አክበር ላኢላህ ኢለለላህ ብዬ የጻፍኩትን ያነበበ የአእምሮና የልቦና እሳቤና ግንዛቤ የሌለው የደናቁርትና የውራን ጥርቅም የሆነው ከማሰብ ይልቅ መናገር የሚቀድመው አስመሳይ ክርስቲያን ሁሉ በየቱቦ አፉ እንዴት፣ ለምን፣ የሃይማኖት ሰው ክርስቲያን ሆኖ ለምን እያለ አዋቂ መስሎ በየኮሜንቱ ለፈለፈ። እኔ ግን እስቅባቸውና እንዲያም ሲል አዝንላቸው ነበር። ይሁንና እኔ ሁሉንም ዝም ብየው ሳለሁ ሰንደቅ የተባለው ክርስቲያን ወንድማችን በጽሑፍ፣ ሙሉጌታ ዓለሙ የተባለው ወንድማችን ደግሞ በጽሑፍና በድምፅ በሰፊው አብራርቶ የሰጡትን መልስ አንብቤዋለሁ፣ ሰምቼዋለሁ። ከነሱ መልስ ላይ የምጨምረው ነገር የለኝም። ለማንኛውም እናንተ ሁለት ወንድሞች ለለፈለፈው ክርስቲያን ነኝ ባይ ለሆነው ሁሉ መልስ በመስጠታችሁ አመሰግናችኋለሁ። እንደኔ ግን መልስ ባትሰጡትና ዝም ብትሉት ፍላጎቴ ነበር። ምክንያቱም የሚጠይቀው ሁሉ አላዋቂ ነኝ ብሎ ሳይሆን አዋቂ ሆኖ ከጠያቂነትም አልፎ ተርፎ ነቃፊና ተቺ ስለሆነ ለዚህ አይነቱ ቱቦ አፍና የዲያብሎስ አሻሮ ለሆነ ምናምንቴ ክርስቲያን ሁሉ ሳይወድ በግዱ መልሱን ጊዜ ስለሚነግረውና ስለሚያሳውቀው ምንም አይነት መልስ መስጠት አያስፈልግም። በመልእክቴ ደጋግሜ ብየዋለሁ፣ አሁንም በደንብ ለዋለሁ። በእኛ ጀምሬ በእነሱ አበቃለሁ። ወይ ሊተ አሌ ሊተ እስመ ተሐጥ በዲበ ምድር ፈሪሃ እግዚአብሔር። ትርጉም ወዮ ወዮታ አለብን፣ በምድር ላይ ከሰው ልጆች ፈጣሪን የሚፈራ ጠፍቷልና። ወአስተይከነ ወይነ መደንግጸ፣ ትርጉም የሚያስደነግጥ የመከራን ወይን አጠጣሃን። ወአነኒ አአምረክሙ ከመ ኢትገብኡ ውስጠ ንስሐ፣ ወአነኒ አፈድፋድ ምክእቢተ ሕማመ። ትርጉም እኔም በንስሐ ወደ እኔ እንደማትመለሱ አውቃለሁና መከራውን መቶ እጥፍ ድርብ አድርጌ አብዝቼ ያመጣባችኋለሁ ይላል መድኃኔ ዓለም። በል እንግዲህ ክርስቲያን ነኝ የምትል አስመሳይ የዲያብሎስ አሻሮ የሆን ሁሉ ከፊትህ የመጣብህን ጉድ እንደ ጠማማ ልቦናህ ክፋትና እንደ ቱቦ አፍህ ወረኛነትህ ቻለው። እኔም ያኔ ኢትዮጵያ ውስጥ አዲስ አበባ ላይ ከሆንኩ እንጦጦ ተራራ ወይም የካ ተራራ ወይም የረር ተራራ ወይም መናገሻ ተራራ ወይም ዝቋላ ተራራ ላይ እወጣና፣ ጎንደር ከሆንኩ ደግሞ ገነት ተራራ ላይ እወጣና፣ እስራኤል ከሆንኩ ደግሞ ደብረ ዘይት ተራራ ላይ እወጣና፣ ግብፅ ከሆንኩ ደግሞ ሲና ተራራ ላይ እወጣና የኢትዮጵያን ጳጳሳትና ካህናት እንዲሁም ሕዝበ ክርስቲያኑን ሁሉ
በአካልም ሆነ በመንፈስ ወደታች አቆልቁዬ ያየሁ በሚደርስባቸው ፍዳ ምክንያት አስተንፈስካ ለልቤ ትርጉም ጠላቶቼን ሁሉ በመበቀልህ መንፈሴን ደስ አሰኛሃት እያልኩ በተራዬ በሳቅ አሽካካለሁ። እኔም በተራዬ ነውና ነገሩ አላሁ አክበር አላሁ አክበር ላኢላህ ኢለለላህ። ተጻፈ ከአማኃ ኢየሱስ ገብረ ዮሐንስ መጋቢት 16 2013 ዓመተ ምሕረት ተፈጸመ።